የገበያ አሰባሰብ ስርዓትን ለማዘመንና የተቀናጀ መንግስት ፋይናንስ መረጃ ስርዓትን ለማዳበር ጉልህ ሚና እንደሚኖረው የተነገረለት የምክክር መድረኩ በሀገር አቀፍ ደረጃ የደረሰኛ አስተዳደርና የገበያ አሰባሰብ ችግሮች ላይም ተወያይቷል። በ2011 በጀት ዓመት ኢትዮጵያ ከ330 ቢሊዮን ብር በላይ ገቢ ከታክስና ከሌሎች ለመሰብሰብ አቅዶ የነበረ ቢሆንም ማሳካት የቻለችው 280 ቢሊዮን ብር ያህሉን ነው። ለዚህ ደግሞ ዋነኛ ምክንያቱ ደረሰኝ ማጭበርበርና ሌሎችን የታክስ ህጎች አለማክበር መሆኑን የገቢዎች ሚኒስትሩ ወይዘሮ አዳነች አቤቤ ይናገራሉ። በትክክል ታክስን እንዳንሰበስብ ያደረገን ምንድነው የሚሉ ተግዳሮቶች አሉ። እነኚህ ተግዳሮቶች የታክስ ህጉን በትክክል ያለማክበርና የህግ ተገዥነት ልል ከመሆኑ ጋራ የተያዙ ናቸው። የታክስ ህጉን የሚተላለፉ አካላት ላይ ወቅቱን የጠበቀ ህጋዊ እርምጃ ለመወሰዱ ችግሩን ለመቀነስ የሚደረገውን ጥረት አስቸጋሪ እንዳደረገው የሚናገሩት ደግሞ በገቢዎች ሚኒስቴር የታክስ ማጭበርበርና ምርመራ ዳይሬክተር አቶ ሲሳይ ገዙ ናቸው። ተቋሙ ማያውቀው ደረሰኝ ይዞ የቀረበ ሰው ወይም ፕሮዲዩስም ያደረገው ያሰራጨም ከሰባት ዓመት እስከ አስር ዓመት ጽኑ እስራት እንደሚያስቀጣ፣ የደረሰኝ ዋጋው ደግሞ ከሁለት መቶ ሺህ በላይ ሲሆን ከአስር ዓመት እስከ አስራ አምስት ዓመት እንደሚያስቀጣ አዋጁ ላይ አለ። ችግሩ ህጉን መተግበር ላይ ነው። ህጉን እንዳይተግበር ላይ ደግሞ አንዱ ያለው የፍትህ አካላት በተለይ በዚህ ዙሪያ ያሉ አካላት ቅንጅት ማጣት ነው። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው በጀትን በአግባቡ መጠቀምና የኦዲት ስርዓትን ማሳደግ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ጠቁመዋል። በጀት ሲመደብ በተለይ የልማት ሴክተሮች ላይ ትኩረት እንዲያገኝ የህብረተሰብን ፍላጎት ማዕከል አድርጎ በጀት በአግባቡ እንዲመደብ፣ ቁጠባ እንዲበረታታ፣ የኦዲት እና የተጠያቂነት ስርዓት በሁሉም ደረጃ እንዲያድግ የሁላችንም ኃላፊነት የሚጠይቅ ስለሆነ በኦዲት ጉዳዮች ላይም በከፍተኛ ደረጃ ሁሉም ክልሎች በጋራ ተቀናጅተን መስራት ይኖርብናል። ተሳታፊዎችም የምክክር መድረኩ ለእርስ በርስ ልምድ ልውውጥና ቅንጅታዊ አሰራር ለማጠናከር ጉልህ ሚና እንደሚጫወት ይናገራሉ። በገቢ አፈጻጸም ረገድ፣ በፋይናንስ ስርዓት ረገድ አንዳችን ከአንዳችን ኤክስፒሪየንስ የምንለዋወጥበት ነው። ፋይናንስ የገቢ መሰብሰቢያ ደረሰኞች በሚያሰራጭበት ጊዜ በሲስተም ኮንትሮል የሚያደርግበትን ስርዓት ከመዘርጋት አለው ያለውን ክፍተት በጣም እንድናይ ነው የተቀመጠው። ከዚህ አንጻር ገቢ የምሰበስብባቸው አጠቃላይ የማሽኖችም ሆኑ የደረሰኝ ህትመቶችም ጥብቅ ቁጥጥር ተደርጎባቸው መሰብሰብ የሚችለውን ያክል ሀብት ሰብስበው እንዲያመጡ ያልተሰራውና በቀጣይ ግን ትኩረት ተሰጥቶ እንዲሰራ የተደረገበት ነው። ለሁለት ቀናት በሚቆየው በዚህ የምክክር መድረክ የጋራ ገቢ ክፍፍልና አስተዳደር፣ የወጣቶች የተዘዋዋሪ ፈንድ አጠቃቀም እንዲሁም ዘላቂ የልማት ግቦች ላይ ያተኮሩ ውይይቶች ይካሄዳሉ።